ሰርተናልና ዩኒቨርሲቲ ሳይንስ አላለው በዛሬው ማስተምራችሁ የቴክኖሎጂ ሳይንስ ይሆናል። ለምንነው ቆይታ ግን ለምንነው ተከታተሉ ታይካለው። በዛሬ የምንማረው ምዕራፍ አንድ አየር የሚለው ነው። አየር ማለት እንግዲህ ከተለያዩ ጋዞች ትርክም የተለያዩ ጋዞች የአየር ትርክሞች ማለት ስም ሲሆን ለምሳሌ የሰው ልጅ ያለ አየር መኖር እንደማይችል እንዲሁም አፍንጫችን ለተወሰኑ ደቂቃዎች ማለት ነው ለተወሰኑ ደቂቃዎች አፍንጫችን ይዘው ብንቆይ ለተወሰኑ ደቂቃዎች ቻለው መቆየት የምንችለው ማለት ነው። ስለዚህ አየር እሳት ለመቀጣጠልም አየር ያስፈልጋል ማለት ነው። እንዲሁም አየር ድብልቅ ልዩ ቁስ ነው። ልዩ ቁስ ማለት የራሱ የሆነ ቦታ የሚይዝና መጠነ ቁስ ያለው ማለት ነው። ሌላው የአየር ምዝሮች የሚከተሉት ናቸው። ለምሳሌ ናይትሮጅን 78% አለው። 78 ኦክሲጅን 21% አለው። እንዲሁም ካርቦን ዳይኦክሳይድ 0.003% አለው። ሌላው አርገን እና ሌሎች ደግሞ 0.97% አላቸው ማለት ነው። ሌላው ልዩ ቁሶችን በሁለት አይነት መልኩ ከፍለን ለማየት እንችላለን። ድብልቅ ያልሆኑ ልዩ ቁሶች እና ድብልቅ ልዩ ቁሶች ናቸው። ድብልቅ ልዩ ቁሶች ከምንላቸው ድብልቅ ያልሆኑ ልዩ ቁሶችን ከምንላቸው ደግሞ በሁለት እንከፍላቸዋለን። ንጥረ ነገሮች እና ሁሎች ነው። ንጥረ ነገሮች ለምሳሌ አርገን እና ወርቅ፣ ብር የመሳሰሉትን ሲሆን ውዶች ደግሞ ካርቦን ዳይኦክሳይድ፣ ሰልፈሪክ አሲድ፣ ሶዲየም ክሎራይድ ማለት ውድ ማለት ከተለያዩ ንጥረ ነገሮች ኤሌመንቶች ከኤሌመንቶች ጋር ተዋህዶ የሚሰጡት ውህድ ማለት ሲሆን ከዚህ በመቀጠል ንጥረ ነገሮችን ደግሞ አሁንም በሁለት ከፍለን ማየት እንችላለን ማለት ነው። ብረት አስተኔ እና የብረት አስተኔ ብለን እንከፍላቸዋለን። ብረት አስተኔ የምንላቸው የብረት ምድቦች ሲሆኑ ከእነሱ መካከል ማለት ነው። ለምሳሌ ብረት፣ ወርቅ እና መዳብ፣ አልሙኒየም፣ ኒኬል የመሳሰሉትን ማለት ነው። የብረት አስተኔ ባህሪያት የምንላቸው ያብረቀርቃሉ፣ ጠጣር እና ጠንካራ ናቸው። የመቆሎል ባህሪ አላቸው ማለት ነው። ይጠፈጠፋሉ። ብቸኛው የፈሳሽ የብረት አስተኔ ባህሪ ያለው ሜርኩሪ ነው ማለት ነው። ወደ የብረት አስተኔ በምንሄድበት ሰዓት የብረት አስተኔ ማለት የብረት ምድብ ያልሆኑ ንጥረ ነገሮች ለምሳሌ ኦክሲጅን ለምሳሌ የብረት አስተኔ ኦክሲጅን፣ ሰልፈር፣ ክሎሪን እና የመሳሰሉትን ይይዛል ማለት ነው። ባህሪያቱን በምናይበት ሰዓት ብረት አስተኔዎች አያብረቀርቁም፣ እንዲሁም አይጠፈጠፉም ማለት ነው። በቀላሉ ተሰባባሪዎች ናቸው ማለት ነው ብረት አስተኔዎች። ሌላው በእነዚህ በብረት አስተኔዎች ውስጥ ፈሳሽ ያለው ብረት አስተኔ ኢብረት አስተኔ ከምንላቸው ውስጥ ብሮሚን ብቸኛው ፈሳሽ ብረት አስተኔ ነው ማለት ነው። ብረት አስተኔ ነው ማለት ነው። የአየር ባህሪያት በምናይበት ሰዓት ይታመቃሉ። እንዲሁም ክብደት አለው ወይም ክፍት ያሳድራል ማለት ነው። ይስፋፋል ማለት ነው። ከዚህ በመቀጠል የአየር ጠቀሜታ እናያለን። አንደኛው እሳት ለማቀጣጠል ህይወት ላላቸው ነገሮች ለመፈሳት ስርዓት፣ እንዲሁም ድምፅ ለማስተላለፍ እና የመኪና ጎማ ለመሙላት ያገለግለናል ማለት ነው። ይጠቅመናል ማለት ነው። የሰው ትንፋፈስ ስርዓቱ በምናይበት ሰዓት ትንፈሳ ማለት አየርን ኦክሲጅንን ወደ ሰውነታቸው ውስጥ የማስገባት እና ካርቦን ዳይኦክሳይድ ደግሞ ወደ ውጭ የማስወጣት ባህሪያት ማለት ነው። በሰውነታችን ውስጥ የተለያዩ ትመስመሻ አካላት ይህም ሳምባችን የመድረስ የሚከተለውን ቅደም ተከተል ይዛል ማለት ነው። ለምሳሌ የመጀመሪያው አፍንጫ ቀዳዳ አለ። ከአፍንጫ ቀዳዳ ሳምን አለ። ከሰም ድህረ አፍ አለ። አብይ አርቦ አለ። ከሱ ቀጥሎ ቀጣይ የአየር ቧንቧ አለ። ከሱ በመቀጠል ዴሌክትም አለ። የአየር ከረጢት እና ናቸው ማለት ነው። ሌላው ከዚህ በመቀጠል አሁንም የምናያቸው ምጋት እና ኢምጋት የአየር ምዝሮች ናቸው። አየር ወደ ሰውነታችን የምናስገባበት ሂደት ምጋት ሲባል፣ አየርን ወደ ከሰውነታችን ውስጥ የምናስወጣበት ሂደት ደግሞ ኢምጋት ተብሎ ይጠራል ማለት ነው። ሌላው ከዚህ በመቀጠል ሲጋራ ማጨስ በጤና ላይ የሚያስከትለው ጉዳት አለ። ሲጋራ ማጨስ ሰውነት ላይ የሚያስከትለው የጤና ቀውስ ያስከትላል። በተለይም በሳምባ ላይ የሚያስከትለው ችግር በጣም የጎላ ነው ማለት ነው። ከዚህ በመቀጠል ሲጋራ በውስጡ ጎጂ ንጥረ ነገሮችን ይዟል ማለት ነው። ከእነሱ መካከል ውስጥ ኒኮቲን የምንለው ንጥረ ነገር ይዟል። ኒኮቲን ማለት ሱስ የሚያስይዝ ማለት ነው። እንዲሁም ቀርጣን ወይም ታር የሚባለው ነገር ደግሞ አሁንም እሱም ይዟል ማለት ነው።
እንዲሁም ሲጋራ ሰውነታችን ላይ የሚያደርሰው ጉዳት ለጉሮሮ፣ ለሳምባ፣ ለአፍ እና ለኩላሊት፣ ለጣፊያ፣ ለካንሰር እንዲሁም ለልብ በሽታዎች ያጋልጠናል ማለት ነው። ከዚህ በመቀጠል ጎጂ ልማዳዊ ድርጊቶች አሉ። ጎጂ ልማዳዊ ድርጊቶች የምንላቸው በሀገራችን በጣም ብዙ ጎጂ ልማዳዊ ድርጊቶች የምንላቸው አሉ። ከነሱ መካከል በሀገራችን ካሉት መካከል ጋይንት መሳብ ወይም ሱረትን መማግና ሺሻ ማጨስ እንዲሁም እንጥል ማስቆረጥ የመሳሰሉት ናቸው። ሺሻ ማስቆረጥ ወይም ጋይንት የምንለው ማለት ነው አንድ ሰው በሚደብረው ሰዓት ወይም ስሜቱን የማረጋጋት ባህል በስሜታዊ በወይም በንደት ጊዜ የሚያደርገው ነገር እነዚህም ጎጂ ልማዳዊ ድርጊቶች ማለት ነው። በሚወስድበት ሰዓት ምን ይሆናል? ሰውነት የአካል ክፍሎቹ ላይ ጉዳት እንዲያደርስበት ያደርጋል ማለት ነው። ሌላው ደግሞ ጉሮሮ ማስማጠጥ የምንለው ደግሞ በሰውነታችን ላይ ጉሮሯችን በጣም ሲሆን ክፍላችንን ክፍል እሱ በሚቆረጥበት ሰዓት በሰውነታችን ላይ አደጋ ሊያደርስብን ይችላል ማለት ነው። ስለዚህ በአጠቃላይ በዚህ ክፍለ ትምህርት ላይ ማለት ነው አየር ምንድን ነው የሚለውን ስለ አየር ምንነት ማወቅ አለብን ማለት ነው በተማረው መሰረት። ከሱ በመቀጠል የአየር ምንዝሮች እንደሆኑ እነሱንም ለምሳሌ ናይትሮጅን፣ ኦክሲጅን፣ ካርቦን ዳይኦክሳይድ እና አርገን የመሳሰሉትም ከዚህም ሰዎች ደግሞ በሁለት የሚከፍሉ ግሉኮስ እና ያልሆኑ እና ልዩ ቁስ የሆኑ ነገሮችን እንዲሁም ድብልቅ ያልሆኑ ልዩ ቁሶች፣ ንጥረ ነገሮች እና ውህዶች በመባል በሁለት እንደሚከፈሉ ውህዶች የምንላቸው ኤለመንቱ ከኤለመንት አንድ ንጥረ ነገር ከሌላ ንጥረ ነገር ጋር በሚዋሃድበት ሰዓት የሚፈጥረው ውህድ ይባላል ማለት ነው። ከዚህ በመቀጠል ንጥረ ነገሮች አሁን በሁለት ይከፈላሉ። ብረት አስተኒ እና ኢብረት አስተኒ ብለን ከፍለናቸዋል ማለት ነው። ብረታትን የምንላቸው ማለት ነው ብረቶችን የብረት ድጅቦችን የያዙ ሲሆን ለምሳሌ እንደ ብር፣ ወርቅ፣ መዳብ የመሳሰሉትን ይሆናል ማለት ነው። ባህሪያቶቹ በምን አይነት ሰዓት ብረቶች ምንድን ናቸው? ይጠፈጠፋሉ፣ ይዳመጣሉ፣ ይወለወላሉ። እንዲሁም ከእነሱ መካከል ማለት ነው ከብረቶች ፈሳሽ ብረት አስተን የምንለው ሜርኩሪ እንደሆነ አይተናል ማለት ነው። ወደ ብረት አስተን በምናይበት ሰዓት እነሱም ደግሞ ብረት የብረት ተቃራኒዎች ማለት ነው። ብረት አስተንን እያነበብ ባጭሩ ሊሰባበሩ የሚችሉ ሊተጣጠፉ የማይችሉ ናቸው ማለት ነው። ባህሪያታቸውን በምናይበት ሰዓት አያመርቀሩም፣ ተመዝማጅነት ባህሪ የላቸው እና እንዲሁም ፈሳሽ ኢብረት አስተን የምንለው ደግሞ ምንድን ነው? ብሮሚን እንደሆነ አይተናል ማለት ነው። ስለዚህ የአየር ባህሪያቶችን ለመሙጠት ሰዓት አየር ይታመቃል፣ ይስፋፋል፣ እንዲሁም ግፊት ያሳድራል ወይም ክብደት ያለው ነው ማለት ነው። ቦታ ሊይዝ የሚችል አየር እንደሆነ አይተናል ማለት ነው። እንዲሁም አየር ጠቀሜታዎች እንዳሉት ዋና ዋናዎችን ነገሮች አይተናል። ለምሳሌ እሳት ለመቀጣጠል ሲባል ለምሳሌ አንድም ሰዓት ለምሳሌ ከሰል ብሎ ለምሳሌ ያን ከሰል ለማቀጣጠል ምን እናደርጋለን? አየር በምናደርግበት ሰዓት ያ አየሩ ግፊት አለው ማለት ነው። ግፊት በሚኖርበት ሰዓት ከሰሉ እንዲቀጣጠልን ያግዘናል ማለት ነው። ህይወት ላላቸው ነገሮች ትንፈሳ ስርዓት ማለት ነው። የሰው ልጅ ህይወት ያለው ማንኛውም ህይወት ያለው ነገር ትንፈሳ ያካሄዳል። ምን ያስፈልገዋል? ኦክሲጅን የማስገባትና ካርቦን ዳይኦክሳይድ ደግሞ የማስወጣት ባህሪ ያካሄዳል ማለት ነው። ሌላው ድምፅ የማስተላለፍ እንዲህ በምናገርበት ሰዓት ለምሳሌ ድምፅን በማስተላለፍበት ሰዓት የኔ ድምፅ እንዲተላለፍ የሚያደርገው አየር ነው። በአየር አማካኝነት ከኔ ወይም ከአንድ ሰው ወደ ሌላ ሰው ሊተላለፍ የሚችልበት መንገድ ነው ማለት ነው። የመኪና ጎማ ለመሙላት እንዲሁም መኪና ጎማ የሚሄደው ማለት ነው ምንድነው? አየር ተሞልቶ በአየር አማካኝነት ጎማ በደንብ የሚነፋበት ሰዓት ምን ሆናለ? ያ መኪና በደንብ ሊንቀሳቀስ ይችላል ማለት ነው። ምክንያቱም ያ መኪና ካልተሞላ በደንብ አየር ካልገባ ካልወሰደ ማለት ነው ምን ሆናል? በቀላሉ የመተሽ ባህሪ ስላለው አደጋ ሊያደርስ ይችላል ማለት ነው። እንዲሁም በሰውነታችን ላይ የመተንፈሻ አካላት አሉ። ለምሳሌ ሳምባችን ሊደርስ የሚችሉ ባየናቸው መሰረት ምንድነው? ከአፍንጫችን ቀዳዳ እስከ የአየር ከረት ድረስ ያሉትን ቅደም ተከተሎች ጠብቀን ምን አይነት ይገባናል ማለት ነው። ሌላው ምጋትና የምጋት ያልናቸውም ምጋት የምንለው ከሰውነታችን ውስጥ አየር የምናስገባው ሲሆን ኢምጋት ማለት ደግሞ ከሰውነታችን አየር የምናስወጣበት ሂደት ማለት ነው። እነዚህን አይተናል ማለት ነው።
ከዚህ በመቀጠል ሲጋራ ማጨስ በሰውነት ላይ ጉዳት አለው። ሲጋራ ማጨስ በሰውነት ላይ የጤና ቀውስ ያስከትላል። በተለይም በሳምባ ላይ የሚያስከትለው ችግር በጣም የጎላ ነው ማለት ነው። ሲጋራ በሚያጨስ እንዲሁም አንድ ሰው ከጎኑ ካለ ያ ሰው ምን ይባላል? ያኛው ሰው በሚያጨስበት ሰዓት ወደ ሌላኛው ሰው በመተላለፍ ሁለተኛ አጫሽ በመባል ይጠራል ማለት ነው። እሱም ማለት ነው ከአንደኛው ወደ ሌላኛው ያ ሲጋራ በሚስብበት ሰዓት ያኛው ወደ አፉ በመግባት ለሰው ሁለተኛው ሰው ላይ ሊያደርግ ይችላል። ጉዳት ሊያደርስበት ይችላል ማለት ነው። ሌላው ሲጋራ በውስጡ በጣም ጎጂ ንጥረ ነገሮች ይዟል። ኒኮቲን የሚለውንም አሁን እንዳየ ነው። ለምሳሌ ኒኮቲን ሱስ የሚያስይዝ ነው ብለናል። እንዲሁም ብለናል ቅጠል ወይም ታር የምንለው ይሄኛውም የኒኮቲን አይነት ሲሆን ምን ያደርጋል? በውስጡ ጎጂ ንጥረ ነገሮችን በመያዙ በአንድ ሰው ላይ ማለት ነው ምን ሊያደርስበት ይችላል? አደጋ ሊያደርስበት ይችላል ማለት ነው። ሌላው ሲጋራ በሰውነታችን ላይ ምን ነገሮችን ሊጎዳ ይችላል? የሰውነት የአካል ክፍላችን የሚጎዳቸው ምን ነገሮች የሚለውን ነገር ባየንበት ሰዓት ደግሞ ለምሳሌ ጉሮሮን፣ ሳምባን፣ እንዲሁም ለኩላሊትና ለጣፍካ እንዲሁም ለካንሰር የመሳሰሉትና ለልብ በሽታዎች ምን ያደርጋል ማለት ነው? ያጋልጣል ማለት ነው። በቀላሉ ለእነዚህ አደጋዎች ሁሉ ሊያጋልጥብን ይችላል ማለት ነው። ከዚህ በመቀጠል እያየናቸው ምንድነው ጎጂ ልማዳዊ ድርጊቶችን ነው። ጎጂ ልማዳዊ ድርጊቶችንም ምንድነው በሀገራችን በጣም የተለያዩ ጎጂ ልማዳዊ ድርጊቶች አሉ ማለት ነው። ግን መሳብ እንዲሁም ስሮት ማጋት ይላለው። ለምሳሌ አንድ ሰው በምናደርበት ሰዓት ወይም በምንደበርበት ሰዓት የንደት ማብረጃ ወይም ሱስ መደበሪያ አድርጎ በሚጠቀምበት ሰዓት የሰውነት የአካል ክፍሎችን ምን ያደርጋል? ጉዳት ሊያደርስበት ይችላል ማለት ነው። ስለዚህ ስለነዚህ ነገሮች በደንብ ማወቅና መገንዘብ አለብን ማለት ነው። ስለዚህ እንዲሁም ጉሮሮ ማስማማት እነሱም ጎጂ ልማዳዊ ድርጊት ነው ማለት ነው።